ከተጥሪ ተደረጋሉ አንተም ምንም ሁላችንም ሀገርን ለማዳን እንዘምታለን እናት ሀገራችን ይከፋታን ብለን እንጂ ለ30 አመት ያክል እህት ወንድም እናት አባቶቻችን እየገደሉ ሲያፈናቅሉ አካል ሲያጎሉ ይወስቀዙ ዝም ብለን ማየታችን ላንዲት ኢትዮጵያ መሆኑ ሳይገባቸው ከፍራቼ ቆጠሩት የሰይጣን ቁራጮች ይባስ ብለው ደግሞ ጦራ ዘምጡ ወሎ ሽዋ ጎንደር ጎጃም አንድ ሆነ ተነስ አፈርድም ያገጣው እነን አርወስ سنكم مالشة قاطري تلاتين دولار جبلان. هاجر تنفروزي كنت بيجي من هذا الرجال. تنا سانتا مارو. تنا سانتا فانو. أرامعان. أرامعان. عندك دمنا دمنا. تلو خلا يلا. جبل جبل. ما جا برسالة جنا جعنا ما مات ما مات. أرغودي. Yeah, yeah, yeah.
ማማራውሽን ታሪክ ያስተማረን ሰውን ማብላት ማጠጣት ለሰው መሞትን እንጂ እኛ ሰው መግደልን አልተማርንም። ስለዚህ ማንኛውም ሰራዊት አባል የኛ ናቸው ብሎ አማራ እንደማራ አክብሮ የሚመጣ ካለ የማነካው መሆኑን ልናሳውቃችሁ እንወዳለን የምትሰሙ በሙሉ ማለት ነው። ስለዚህ የብልጽግና መንግስት በቃይ ብለህ መሄድ ሰልችቶ ከሆነ ለስብሰባ ብለህ በወጣህበት በዚያው መቅረት ትችላለህ። ይሄን ብቻ ልንልህ እንወዳለን እና መሰግናለን። Ah!
ነው።